أعوذ بالله من الشيطان الرجيم. إن هذا القرآن يهدي للتي هي أقوم ويبشر المؤمنين الذين يعملون الصالحات أن لهم أجرا كبيرا وأن الذين لا يؤمنون بالآخرة أعتدنا لهم عذابا أليما ويدعو الإنسان بالشر دعاءه بالخير وكان الإنسان عجولا وجعلنا الليل والنهار آيتين فمحونا آية الليل وجعلنا آية النهار مبصرة لتبتغوا فضلا من ربكم ولتعلموا عدد السنين والحساب وكل شيء فصلناه تفصيلا وكل إنسان ألزمناه طائره في عنقه ونخرج له يوم القيامة كتابا يلقاه منشورا اقرأ كتابك كفى بنفسك اليوم عليك حسيبا من اهتدى فإنما يهتدي لنفسه ومن ضل فإنما يضل عليها ولا تزر وازرة وزر أخرى وما كنا معذبين حتى نبعث رسولا. سلام الله بارك الله فيك حياك الله وبياك وندماتن عبد العزيز ቀድሜ ላስተዋውቅ ደማ አልቁርአን ፖድካስት እንኳን በደህና መጣ ወደ ሚንበር ቤትህ እንኳን በደህና መጣ ሹክራ ሀያክ አላህ በያክ አብዱዬ እንግዲህ በፍሎ እንሂዳል ከታች ወደ ላይ ማለት ነው አንዳንዴ ከመሀልም እየተነሳን ወደ ኋላም እየተመለስን ቆይታዎች እናደርጋለን ያንተን በፍሎ እስኪ ለመሄድ እንሞክራለን حافظ القرآن يا كامباس يا أمستن يا أمت تاماري ديمي تلايو مهبر سبتكون كسكاسيش لاي تناتوچن بمادرق بممرات ملكتوچن بمقارت بتلايو ملكون قدي أوك أهلو بكر بثاني أنتن ساري عند ويمولت يهيوت بارتكن ينكاكن حسابوچن يمنان سيمن اليوم مدرسة هيوت كذاب على كامباس لأي اللون مالت وكذا قار تهيجو لمو قرآن أكواب بتلقى تهلو حسابوچن منان سالدين كمركز قويتا لجمر ويس كمركز بفيت طيب بطعم يعني نتحسانا قرقب من دينو قرآن لمحفظ كذا نجمر أش بسم الله الحمد لله الذي أنزل على عبده الكتاب ولم يجعل له عوجا الصلاة والسلام على رسول الله وعلى آله وصحبه ومن والاه وبعد ياو قرآن عبدري تاقو الله أنت بتشعل دامو كاني تشكى درقه بوهالا ودوستو سامته يا مكرت أنت نعلم باور علو ودسو يا مساب ببلا تخوني تاو مالتنا أني ننجدي من البات تنش انت نميلا استاذ عند حديث يقرأ مدرسه وسط عند حديث ينكرالو او مدرسه مثل يف زما كر سايو نورمال مدرسه نورمال مدرسه مالس كاسر بوحال يالچو كاسر بوحال يالو انا اذا مدرسه وسط نظر مقرا اني نا وندمي نبر ليلا اندال حفظنا مراجعه يسمعني نبرو مدرسه وسط انا ካሰር በኋላ እንደዚህ መدرس አለ ማለት ካሰር በኋላ አለ እኛ ሰፈር ነበር ግን እዛ መدرس ውስጥ ለመግባት ትንሽ አቸግራል ኡስታዙ እንደውም በቃ ከነበረው ቅርበትና ጥሩ እንትን ይላል በሚል እዛ አስገባኝና ከነሱ ጋር ብሪ ቀራ ነበር እነሱን አያለው በጣምና በጣም ደስ ይለኛል ከዛም በኋላ አንድ ቀን ቁጭ ብለን እንደዚህ እንደ ሙሐደራ ኡስታዝ ይያወሩልን
الماهر بالقرآن كما قال رسول الله صلى الله عليه وسلم الماهر بالقرآن مع سفرة الكرام البررة يميلون حديث تاقو على قرآن أسمر ميك أراسو كتكبرت ملايكا وش ترتا يمدوالي يميلو بتأمن إنتاج كادر رقين حديث يمجمرون سنتامت نبر أساس سنتامت نزع نبري نبري مارسنو كزام بوهالام ያው የኡስታዙም ተጽዕኖ እንዳልኩ ብዙ ነበር አላህ ጀዛውን ይክፈለውና ማለት ነው ሶ በዚህ መልኩ ተቀላቀልክ በዚህ መልኩ ተቀላቀልኩኝ አይ ኦኬ ሐፊዞችን አይተ አልማህሩ ቢልቁርአን በዚህ አጋጣሚ ለሁላችንም ነው ባይዚ ቁርአን የማህፈዝ አንዳንድ ቁርአን ማህፈዝ ይባል ሰው 30 ጁዙን ይመስለዋልና ይሃ ከሆነልን አልহামዱሊላህ ነገር ግን ይሃ ካልሆነ እንደው ከነዚህ መላእክቶች ተርታ ለመሰረፍ ቁርአንን ማህር ማለት በጣም አሳምሩ አስቦም ያነብ ማለት ነው ያነብ ጎበዝ ሆኖ ቁርአንን የሚያነብ ማለት ነው አልማህሩ ቢልቁርአን አመለን ወተርቲለን ወፈህመን ማለት ነው ማንበቡም መረዳቱም መስራቱም ያካተተ ስለዚህ 3ም ጁዝ 4ም ጁዝ 5ም ያቀማችን ነዘርም ሆኖ ነዘርም ሆኖ በዚህ አሳምሩ ቆንጆ አድርጎ የሚቀሩ በጣም ብዙ ሰዎች አሉ ስለዚህ እነዚህ ሰዎች ማህር ቢልቁርአን ናቸው ስለዚህ ከነዚህ መላእክቶች ሰርታ ይሰለፋሉ እነዚህ መላእክቶች ማን ናቸው ማለት مع السفرة الكرام البررة بايزوي ان جبريل منام مالتنا كملائكوتشم يا ملائكة لؤكان ميبالو قالو ودم مدر ميماتو بتاع يونا تلك على فينت يلاچو مالتنا كنزي غار يونا لنا نو اندو تلك ارغندان بتام حغزفن 30 هون كالش مددكوين بلا اندان نچنق اسوبو منببو راسو زي درجه لا يدرسال عبدو بزي ملكو انغدي قران دي ودنا ود حفظ ماكل دي قلاقل هونوال كذا يت حفظ ماكل جباك ያው መጀመሪያ ከህብዘ ማከል በፊት እንዴት ነው የነበረው ቤት ውስጥ አኒ ላይ ካሳደሩብኝ ተጽዕኖዎችም አንዱ የናቲም ኢፌክት አለው በጣም ከቁርአን ጋር ፍቅር አላት በቃ በመትችለው ተጣጣራለች ቁርአን ጧትም ቤት ውስጥ እንቀራለን አባቴም እንደዚሁ አላህ ይርሐሙ እንተን ነበር በጣም ቃሪ ነበር በጣም ስለ እንዴት ነው በኖርማል ላይፉ ላይ ማለት ከረመዳን ውጪ ባለው ውስጥ በወር ውስጥ ያከተም ነበር ረመዳን ደሞ ሲመጣ በተለይ በጣም ብዙ ጊዜ ነበር የሚያከተመውና ቤት ውስጥ የሆኑ ካከተመው በኋላ ለከ በወር አንድ ጊዜ ማለት የሆነ ፕሮግራም ይኖራል ብቻ ቡናን ይፈላል ምናምን አሱሱን አንም የሆነ ይደረስኩባቸው እንትኖች ነበር ፋዘር ቁርአን ሲያከተም የሚደረግ ነገር አለ የሚደረግ ነገር ቤት ውስጥ ማለት ነው እሱም እሱ ዱዓ ያደርግ ነበር ምናምን እሱንም አያለው ላኪን ግን እንደዛ ሆኖ እኔ አስቸግር ነበር በቁርአን ባለ መቅራት ማለት ነው የህፃንነት ባህሪ በተለይ አባቴ ነበር የሚያስቀረኝ ከመግሪብ ከኢሻ ሁሌ እሱም ይቀራ ነበር ከዛም በኋላ ከሱ ፊት ለፊት እኛም ቁጭ እንልና አብረን እንቀራ ነበር እና ከቤዙስ ካሉት ልጆች እኔ አስቸግር ነበር ቁርአን ላይ ኦኬ ባለ መቅራት ማለት ነው እንደውም ከፍተኛ የሆነ አባቲመንቱ የሚያቀው አንድ ቀን ነው እሱም በቁርአን የተመታሁት ማለት ነው በጣም በቃ ካቀሙ በሪውኝ አልቀራም በሚል ማለት አልቀራም ብለህ ነው እንትን ቁርአኑን ይዘውና ቀን ሲጫወት ምናምን ነው ይይ ኦኬ ሳታጠና ማለት ነው አላጠናም ከዛም በኋላ ሱፊትም ቁጭ ብዬ ቁርአኑን እንደዚህ አሁን ራሱ አስተውሷለሁ ቁርአኑን ከፍ አድርጌ ተኛ ነበር ቁርአኑን ይዤ ማለት ነው ሱብሃንአላህ እጄ እንደዚህ አርገ ማለት እንደዚህ አርገ አንተ በጣም እነተም አስተከኝ እሺ ሱ በዛመልኩ በዛመልኩ አስቸገር ነበር ከዛም በኋላ ቤት ውስጥ እናቴ እንድንቀራላት በጣም ትፈልጋለች ምናምን ታላቀህቴም ፑሽ አደረገቻት ታላቀህቴም ቁርአን ማህፈዝ ፈልጋለሁ ብላ ኢብኑ ከፊር የቁርአን የህብዘ ማከል ያው ታዋቂም ነው እዛ ጋባለው አለች እዛ እናቲ በጣም ደስ አላት የሴቶች ነበር የሴቶች አላቸው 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 አዎ ኦኬ አዳር ነው ወይስ አዳር ሳይሆን በተመላላሽ በተመላላሽ ኦኬ በተመላላሽ የሴቶች አላቸው ቆንጆ የህብዘ ማከል ነው እዛ ገባች እና ከዛ ሷናት በቃ ዛየችና ምናምን ልጆችን በነዛር በደንብ ሲቀሩና አናየችና እሷ መድረሳ ካልጋባ ይልሽ ቤት ውስጥ አይቀራም በስተከክል በሚ ጦርነት አስነሳችና ከዛ መድረሳ ተላኩኝ
ፍላጎት ግን ነበር? እኔ አንበረኝ በቃ ጣም እየደበረኝ ደሞ አዲስ ስትሆን ምናምን ከተማሪዎች ጋር ላትግባባት ይችላል ተፈራለ ምናምን አይ በሆነበት ሄድኩኝና አንተን ኡስታዙ ሐፊዝ ናቸውና ልክ ቁርአን ሲያዳምጡ ሌሎችን አንተን አይከፍቱ ኦኬ ኦኬ ቁርአን ማለት ነውና እዛም በኋላ ቢቲጂ አረ ኡስታዙ ምንም አይችሉም እኮ አያዳምጡም በስተከከል ምናምን ሌላ ኡስታዝ እዚ ተቀጥሮልኝ ብቀረ ይሻላል እዚ ልቅራ ምናምን ላለም ይሄድ ማለት ግን ያው እናቴ ቆራጥ ነበርሽ ምናምን እቲም እንተናለች ፑሽ አደረገችና አይ ቢሆንም አይሆንም ተቀራለ ተባልኩ ከዛም በኋላ ያልኩኝ እንዳልኩ ይሄንን ሐዲስ ሲነግሩኝ ከዛም በኋላ እንተን በጣም ክሎዝ ፍሬንድ ሆነ ከኡስታዙ ጋር እየቆየን سنሄድ በተለይ እኔ ገና 5 ጁዝ 6 ጁዝ ምናን እየነበርኩኝ ቁርአን ይሰጠኝና አዳምጠኝ ላይ ነበር ከላይ ያሉትን ስሮች ማለት ነው አዎ ኡስታዙ ማለት አንተ ነዘር በደንብ ቀርተ አንተ ነዘርም ቀርጭ ይሳል ጨርሰ ነዘር ቀርጭ ይሳል ጨርሰ ኡስታዙ ቁርአን ይሰጠኝና አንተን አዳምጠኝ ይለኛል እና ከዛ አንቲ አንይን ሳይንቀኝ እንደዚህ መስጠቱ ምና በጣም አገረም ነበር እና ከዛም ደሞ ባለፈ አይተሳሰተም ሲቀራ የሆነ አንድ ስህተት እንኳን አንተን አትርበትም እና በጣም አገረም ነበር የሰው ልጅ ኖርማል ቴክስት ቡክን ታቋለ አሁን ለሸምድድ ብትል ቃል በቃል እንደዚህ አንድ በአንድ ሳይሳሰት አንድ ሳትሳሳት መሸምድድ ማለት በጣም ከባድ ነገር ነውና እንዴት ነው የሰው ልጅ እንደዚህ አይነት እንትን የቻለው አቀም የኖረው ብለ ተገረም ነበር ብዬ ገረም ነበር በጣምና እሱም እንተን ይያለ በቃ በጣም ጉጉት አደረብኝ አልቀራም ለው የነበርኩት ልጅ በራስ ተነሳሽነት ከፈጅር በኋላ አጠናለው አሁን ይሄን ኢቭዝ ማከል ሆነ ነው አይደል ሳልገባ ፍት ከምት ማከል ሳልገባ ፍት ከባድ የሆነ ጉጉት ምናምን አደረብኝ ምናምን ከዛም በኋላ ያው እህቴ ወጣሽ ተመረቀ አክተማ ማለት ማሻአላ ታላቅ ከተማ ታላቅ እህቲ አላሁ አክበር ማሻአላ አርሃባ ሰው ከዛ አንተ በቃ በደንብ ወሰንክ ማለት ነው ወሰንኩኝ እሷ ይጋባል አለች ከዛ እኔም እንትን አልኩኝ መጀመሪያ ላይ አንገራግሬ ነበር አይልማር ትምህርቱን ማለት ነው ስንታፍል ነበርክ የዛኒ 8ን ጨርሼ ነበር ወደ 9 ማለት ነው ኦኬ ነዘሩን ልጨርስም የሚል እንትን ነበርኝ ሐታ ነዘሩንም አልጨረስኩትም ኦኬ እንደዚሁ አነባለሁ ቁርአን ግን በስተክክል አድቅቆ ነዘሩንም አልጨረስኩም ነበር ምናምን ለዛ እኔ ባልገባል ነበር ከዛ እናቴ አይሆንም ብላ ሄዳ እንትን ብላ ለእኔ ለማስመዝገብ ኢብኑ ከቲር በጣም ብዙ ሰው ይፈልጓል እንደምትጠቀው ለመግባት በቃ እሷ ተማምታ ምናምን ተናለችልኝ እንድገባ ማለት ነው ሰዎችን አናገረች ሄዳ ምናምን እዛ አላህ ብሉት ከባው ማለት ነው ያላህ ተፍቆ በዚህ ወደ ቀጣዩ ሐሳብ ከማረፋችን በፊት አንድ ለፍታኒ ለብዙ ሰዎችም እንዲሆን ምለው ነገር ነው አብላይዝ እንደነገረን ከአባታ ጋር አብራችሁ ነበር የምትቀሩት አባታ ቁጭ ብሎ ከወንደሞቹ ወይ ከእህቶቹ ጋር አብሮ ፊት ለፊት በጣም ብዙ ወላጅ ከሚሳሳታቸው ነገሮች ቢይ ነው ማስበው ቀሩ ነው የሚለው አጠናችሁ ወይ ኡስታዝ ያሰጣችሁን አጠናችሁ ወይ ምናምን ነው የሚባለው ልጅ ደግሞ እንዴ ሲባል አይቀራም ብዙ ጊዜ አንተ በቃ ስታደርግ ማየት አለበት ስለዚህ ቁጭ ብሎ ወይም سنጣና ለምሳሌ ለነገ የተሰጣቸው የቤተሰራ ካላ ግማሽ ሰፋም ሩብ ሰፋም ሊሆን ይችላል እኛም ቁጭ ብለን እየቀራና ከኔ ጋር ቀራ አንዳንዴ ናኔ ላስጠናክ ናኔ እያልን መሆን አለበት በየአስባለሁ አንዳንዴ ሳንችል አንዳንዴ ወላጅ እንደውም ላይችል ይችላል በደንብ ለምሳሌ ትንሽ ይሆናል የሚቀራው ለሰላት ምናምን ይሆናል የሚያቀው በቃ ገልጦያችን እየቀራ ልጁ ግን እንዲቀራ ማድረግ አለበትና ይሄ በጣም ወሳኝ ነገር ነው ሳው አው እንደ ፖይንት ሳላነሳት አላልፈም ብዬ ነው ታይ መደሳ ገባካው አሰላሙ አለይኩም ወራህመቱላሂ ወበረካቱ ዳሩል ኩብራ የቁርአንና አይዲን ትምህርት ማዕከሎች ነን ዳሩል ኩብራ የቁርአንና አይዲን ትምህርት ማዕከል ቁርአንን ከቃይዳ ጀምሮ እስከ ሂፍዝ ድረስ እያስተማረ ቆይቷል ዳሩል ኩብራ እንግዲህ አሁን ደግሞ በአይነቱ ልዩ ሆኖ የተለያዩ አዳዲስ ፓኬጆችን ይዞ ወደ እናንተ በቅ ብሏል የኪታብ ወይም መሰረታዊ የዲን ትምህርቶችን መታገኙበትን ፓኬጅ አዘጋጅተናል። በፊቅ በሐዲስ በሲራና በአቂዳ በሰርተፍኬት ደረጃ መታገኙበትን እድል አመቻችቶላችኋል። ምናልባት ቁርአንን በአካል ወይም በኦንላይን የማንበቢያ ጊዜ ካጡ በ15 ቀን ያለ ኡስታዝ መታነቡበትን የቪዲዮ ኮርሶችን አዘጋጅተናላችኋል። ተርቢያ በጣም ወሳኝ ነገር ነው።
ከቤቱ ሆነው በኦንላይን ሊያገኙት የሚችሉ የልጆች አስተዳደግ በቁርአን መልከታ በሚል ርዕስ ትሬኒንግ አዘጋጅቶላችኋል። ተጨማሪ ፓኬጆችን ማግኘት ከፈልጋችሁ ዳሩል ኩብራን ምርጫው ያድርጉ። ወደ መድረሳ ደግሞ ህይወትን ለፍስ ያብዱ። እንግዲህ አልፈልግም ያልከው ሰው ከዛ ፍላጎት አድሮብህ ደግሞ በመምህራኖችህም በህትህም ተጽኖ አባተህም እናተህም ፍላጎት ማለት ነው ህብዝ ማከል ገባ። እንዴት ነበር ህብዝ ማከል ቆይታ? የህብዝ ማከል ቆይታይ አስተውሳለሁ የመጀመሪያ ቀን ስገባ የነበረኝን ስሜት ምናምን ሆነ አዲስ ህይወት ነው ላንተ እና ከቤተሰብ ተነጠለ ከቤተሰብ ተነጠለ ተነጠለ አጣቅ ምናምን ደግሞ የኛ መርከዝ ካሰተ ስትሪክት ነው እና አንዴ ከገባህ በኋላ ጥብቅ ነው የምትወጣው በአመትህ ነው እረፍት የሚሰጥ 15 ቀን እረፍት በአመት ነው በአመት ለኢዶች አንድ ቀን ይሰጣል ጠዋት 2 ሰዓት ወጣ ማታ 11 ሰዓት ምገባበት ዒድ በማግስቱ እሱ ነው እና ፕሮግራም ላይ ስትሪክት ናቸው ምናምን እና አንድ አመት ሙሉ እንደ እንትን እንደምትል ታቋለህ በቃ መውጣት መግባት ምናምን የለም እና ስገባ ምናምን ነገር የሆነ ድብልቅልቅ ያለ ስሜት ነው የተሰማኝ ቤተሰብ ምናምን አለ ከዛ ያለው ኤንቫይሮንመንት አለ ማረሳው እንደ መጀመሪያ እንትን ገባን ምናምን እና ኦሬዲ ተነገረን ስለ ህጎቹ ምናምን ኦሪንቴሽን ቀለል ያለ ኦሪንቴሽን ተሰጠን እንዴት ማድረግ እንዳለብን አዳቦችን ምናምን ተነገረ ከዛም በኋላ እንትን የመጀመሪያ ክላስ ተሰጥቶን ምናምን መንቀራበትን ገባንና የሆነ ትክክለኛው ነገር ስትፋጠጠው አንዳንዴ ውጭ ሆነ ኢማጅ ምታረገውና ውስጥ ነው ያለው ይለያያል እና ጧትም ስንል ቁርአን ነው ረጅም ሰዓት ማለት ነው እንዴ ሰዓት አያልቅም እንዲያልቁ አይነበረ እስከ 6 ሰዓት ቀራን እስከ ዞህር ነው ማለት ነው ከዞህር በኋላም ሳብልተን ምናምን ነገር እስከ ዞህር እስኪደርስ እኔ በጣም አቅኖጥኖጥኝ ምናምን እንዴ ይሄን ያክል ረጅም ሰዓት ለምን ነው በመሃል አለው እንወጣለን አዱሃ ምናምን ሰግደባት ደቂቃ አለች እና እሷን እንደረፍት አለ ተስሚዕ ነው መጀመሪያ የሚጀምረው ከዛም በኋላ እንትን አለ ተስሚዕ ማሰማት ማለት ተስሚዕ እናሰማለን እስከ 4 ሰዓት ተኩል ይመስለኛል ሂፍዝ ነው ተሰሙ ሂፍዝ እናሰማለን ኖርማል ከዛም በኋላ እረፍት አርፈን ልክ 5 ሲል እንገባለን እስከ ዙህር ድረስ ደግሞ ምራጃችንን እንቀጥላለን ተከልሳላችሁ እንከልሳለን ከዛም በኋላ ቀይሉላ አለ ምሳን በላለን ዙህር ተሰግደን ቀይሉላ አለ ተኙ እሱን ተኝተን ምናም ደግሞ ከአስር በኋላ ኤክስፔክትም ታደርገው በቃ ሌላ ፕሮግራም ይሆናል ምናም ብዬ ነበረ ከዛ እሱም አሁንም ቁርአን ነው ተባለ ከአስር በኋላ እስከ መግሪብ ድረስ ማለት ነው ምንድን ነው ማህፈዝ ነው አሁን ደግሞ ይሄም ሙራጃም ታረግበት ሰዓት ነው ሙራጃም ታረግበት ሰዓት ነው ይሄም ከዛም በኋላ አሁንም ያልቃል ምናም ብዬ ኤክስፔክት ሳረክ መግሪብ ሰግደን እስከ ኢሻ ሙራጃ ተባልን ነገርልክ ነገር እንዴት ነው ምዘልቀው ብዬ በጣም በቃ ግራ ገባኝ ከዛ ከኢሻም በኋላ ድጋሚ እስከ 3 ሰዓት ምናምን አሁንም ሙራጃ ነው ታዋርኩ ምን ተፈቀደ አሁንም ሙሉ ቁርአን አይ በቃ እንጃ እሱ እኮ ነው በጣም ይገረመኝ ከዛ የመጀመሪያው ቀን ላይ ሆኜ እንዴት ነው ይሄን ሁለት አመት በዚህ ሁኔታ ምዘልቀው ብዬ በጣም ራሴ ቆም ይጠየቅኩኛና እኔ የምችለው አቅም የሚችለው ሁላ እስካ ይመስለኝ ድረስ እንትን አልኩ ከበደኝ በጣም በቃ ልጆችን ሳያቸው ደግሞ ምናም በጣም የሚከሲል ከብዙ ክፍለ ሀገር ነው የሚቀበለው በጣም ብዙ አይነት ልጆች አሉ አቅማቸውን በጣም ነዘርን በደንብ ቀርተው አንደውም አንድ ጓደኛዬ ቶፊክ የሚባል ጓደኛዬ ማስታውሰው ቁርአን ከፍተህ ሳያፈዘው በፊት ነዘር ቁርአን ከፍተህ የሆነ ቦታ ስቀራ እንደዚህ ሱራ ነው ይደሃል ነዘርን ይቀራል አላፈዘው ላኪን ቦታውን ያውቃል በጣም ደጋግሞ ከመቅራቱ የተነሳ ማለት ነው በጣም ብዙ ጊዜ አሰምቶታል በነዘር ግን አፍዞታ አቅም ሱብሃንአላህ እንደዚህ አይነት ልጆች አሉ ምናምንና ከዛ ስገባ ምናምን ያው የመጀመሪያ ከታች ነበር የጀመርኩት አልከበደኝም እያልኩኝ እያሐፈዝኩ እንግዲህ ቀጠልኩኝ ማለት ነው እዛ በጣም እንትን የሚለው ነዘርም ሒፍዝም እኩል የጨረስኩት ያአላህ ነዘሩን አጠናዋለሁ ታሰማዋለህ አሰማዋለሁ ከዛም በኋላ 9 ሰዓት ነው ለሊት ምን ቀሰቀሰው ኦኬ 9 ሰዓት እናሳለው ከዛ ሒፍዝ ጀዲዱን እጀምራለሁ
እስከ ፈጅር ሰዓት ማለት ነው። እሱን አጠናለሁ። ከፈጅር በኋላም ሐለቃለን የተጅዊድ ኪታቦችን እንቀራለን። ከዛም በኋላ ደግሞ ትንሽ ደቂቃ ይሰጠና ማታ የቀራ ነውን ድጋሚ እንትን ታረጋለህ። ከማሰማተህ በፊት 2 ሰዓት ተኩል ቁርስ እስከ መንገባ ድረስ እናጠናዋለን። ድጋሚ ማታ ሐፈዝ ነው ማለት ነው። ቁርአን በባህሪው ታቃለህ። ደግሞ ሂፍዝ ጀዲድ ሲሆን ደግሞ ቶሎ ቶሎ ነው የሚጠፋው። በዛ ሰዓት ደግሞ እንቀራ ነበረ። ብቻ እንደመጀመሪያ በጣም ስትራግል 2 ዓመት ማለት ነው። ነዘሩን ሂፍዙንም እኩል ነው የሚያጠፋው። የጨረስኩት የሚገርም ነው በጣም። አንተ ደግሞ ይለያል በጣም። ነዘሩን ሂፍዙን አንድ ላይ አለ። አንዳንድ ቦታ ላይ አክቹሊ እንደዚህ አይነት ነገሮች አለ፣ ግን አረብ ሀገሮች ላይ ምናምን ነው እንደዚህ ነገሮች የምንሰሙ። እንግዲህ ኢትዮጵያ ላይ መኖርን አናውቅም ነበር። መድረሳ ታውቃለህ፣ በጣም ብዙ አዝናኝ ነገሮች አሉ። በቃ በጣም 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 መቼም አረሳችሁ ካሜሮ የማይጠፉ ነገሮች አሉ። ኢብኑ ከሲር ስትሪክት ከመሆኑ ጋር ግን እንደዚህ ነገሮች አይጠፉትም ብዬ አስባለሁ። ምን ገጠመኛለህ እስኪ? ወላሂ በጣም ብዙ ገጠመኞች ናቸው። ደግሞ አሁን እንዳልኩ ረጅም ጊዜ ነው፣ ትንሽ ለማስታወስም ያስቸግራል። ማረሳቸው አንድ ጊዜ ረመዳን ላይ ፕሮግራማችን እንዴት ነው በዛው እንትን ስንል ስንቀራ ቀኑን ሙሉ እንቀራለን። በጣም ደስ የሚል ነገር ነው። ረመዳን የቁርአን ወር ሆኖ ቀኑን ሙሉ የምትቀራበት የህይወት ጎዳና እዛ ውስጥ ብቻ ሊሆን ይችላል። ከዛ ውጪ ትምህርት ይኖራል፣ ስራ ይኖራል። ከለመድከው በኋላ እንትን እስከተል ድረስ ከዛ የቀራ ነው። እንዴት ነው ማታ ላይ የረመዳን ከመጀመሪያው ቀን ጀምሮ እስከ 20ኛው ቀን አንዴ እናከትማለን ሌሊት እየሰገድን ተማሪው ማለት ነው። በሰላት በቀን አንድ ጁዝ ከግማሽ ይቀራል ማለት ነው። እንቀራለን። ተማሪው ብቻ ነው? ተማሪው ነው። ሌላም ከበቢ ሰው ካለም ይመጣል። ኦኬ። ማይክ ኦፍ ተደርጎ ማለት ነው። ተማሪዎች እንዲለማመዱ ማሰገድን፣ እንደዚሁም ደግሞ ለሙራጃ ሩቲን እንትን ይልሃል። እየገባ በየተራ ይደርሳል። እና አንድ ጓደኛችን የማረሳው እንትን ይገባል እየቀራ አንዳንድ ጊዜ ልክ ትቀራና የመጨረሻውን አያ እንዳትረሳው ይዘኸው ነው ሁለተኛ እንትን እያስታወስክ ምናምን ምታቆምበት በኋላ ስቀጠል እንዳይጠፋህ ማለት ነው። ለካ ጓደኛዬ በጣም በቃ እንዳይጠፋበት ተጨንቋል። እና ከዛ የመጀመሪያውን ረካ አሰገደን። ከዛ ሁለተኛ ረካ ተነሳን። ፋቲሃን ሳይቀራ ከሱ አያ ጀመረ። ከዛ በጣም ያዝናናል። ምን ብለን እናስተካክለው? ግማሹ ከኋላ አልሐምዱሊላህ ይሏል። ፋቲሃ ማረዘው ማለት ነው። ፋቲሃ ልጁ አልገባውም። በቃ ይሁን ላሳ ምንድን ነው የሚሉኝ ብሎ ማለት ነው። እየሰማ ነው ወይስ እየደጋገመ ነው? እሱ እየሰማን ነው እኛን። እና ቀጥ ብሎ ፋቲሃን ሳይቀራ ነው ሱሮን እንትን ያለው። እና ሰው እሱ ምንም ረሱታል። ተመስጦ ነው የሚቀራው። ከኋላ በቃ ፋቲሃ አልሐምዱሊላህ ምን ብለን እናስተካክለው? ልጅ ተጠራጠረ። እና እሱ በጣም እንትን የሚለኝ አጋጣሚ ነው። አንድ ደግሞ ማረሳው አንድ ጓደኛችን ከቆቦ ከምትባል ክፍለ ሀገር ነው የመጣውና ወደ አማራ ክልል አካባቢ ወዛ እና ያው አመታዊ ወጣ ምናም ሲባል ሰምቷል። እና በጣም በቃ ብዙ እቃ ገዝቶ ሆና ነው የገባው። እና ሲገባ እንትን ሎሽን፣ ሻምፖ ምናምናም ትገዛለህ። ምናምንም አይወጣም ወደ አይወጣም ወደ ሱቅ አይወጣም። ብር መያዝ አይቻልም። ምግብ ከውጭ ማስገባት አይቻልም። ኮንትሮባንድ ነው የምንለው። ምግብ ከተያዘብህ ከባድ ቅጣት ነው ያለው። ከባድ ማለት ነው መድረሳ ውስጥ በጣም እንትን ነው። አይገባም ነበር በቃ በምንም መልኩ አይገባም፣ ምንም መልኩ አይገባም። እና ምንድን ነው የሆነው? ሲገዛ ባለሱቁን ሻምፖ እንትን ሎሽን ብሎት ሻምፖ ሰጥቶታል ለልጁ። እና 2-3 ገዝቷል ሻምፖን። እና ጁማ ዕለት ያው የመድረሳ በጣም ደስ የሚል ነው። ትተጣጠባለህ። 5 ሰዓት መግባት ሻርፕ ግዴታ ነው መስጂድ። ትተጣጠባለህ፣ ጀለብያህን ትለብሳለህ፣ በቃ ተቀባብተህ ምናምን የጁማ ሱና እንትን ጠብቀህ ነው እንትን የምትለው። እና ውስጥ እቃ ትዋዋሳለህ። እና እንትን ሀሰን እስኪ ሎሽን ስጠን ምናምን ብለህ ነው ያንን ሻምፖ አስቀብተህ እና ከዛ ይነጻቸው
አንድ ቀን ስጠኝ ብየው ማለት ነው እኔ ያስቀባችሁ አይደል ሁሌ ነው ያስቀባ እሱ ፎሊ ነው ይቀባው እና ቀውን በደም ባላ ነበሩ እና አንድ ቀን እንደዚህ ልክ ስጠኝ ብዬ ልክ ሳሸው እንደ አረፋ ነገር ይሰራልና እስኪ ሀሰን አምጣው ምናም ብዬ ልክ ስመለከተው ሻምፖ ነው ለካ የሚለው ሀሰን ይኩ ሻምፖ ነው ምናም ስለው አንኩ ምንድን ነው እንት ነጭ የሚያደርጉ ቆዴ ነላሉ አለ ለካ ረጅም ጊዜ ተቀብቶታል ያን አላህ ሉሽ ሉሽ ሻምፖ አለ ማምቡስ እሺ አው በጣም የሚደንቅ ነው ወላሂ ከማ ሱብሃንአላህ ይመድረሳ ይሄ በጣም የተለየ ነው እንደዚህ ተገጠመኝ ማለት ታጥበህ መልሰህ እንዴ ምን ስትሆን የሚባለው እንዴ መልሰህ ሳሙና ውስጥ ለቀለቀው ማለት ወይ ነቀ ከዛ ወዱ ያረግም ወይ ነው ግራኮ የሚገባ ካለ ነገር የሎሽኑ ኢፌክት ነው መስለው መሰለኝ እና ለረጅም ጊዜ እኔ ኮጂ እየተቀበው ነጭ ይሆናል ምንድነው ይያልኩኝ ይለኛል አይ ሱብሃንአላህ የሚደንቅ ነው መድረሳ والله በጣም ብዙ አዝናኝ ነገሮች አሉት እስኪ ደግሞ ወደ ቁም ነገሩም ደግሞ እንምጣ እንግዲህ ብዙ የተለያዩ ሐሳቦችን አስተላል ከመድረሳ ነው ምን ተማርክ እስኪ ይወጣውት የምትለው ነገር ምንድነው ከመድረሳ ቆይታክ ከመድረሳ ቆይታይ በጣም ብዙ ነገር ይዘት ወጣለ ረጅምም ጊዜም ነው እና የመጀመሪያው በጣም እንተናልኩበት ብዬ ማሰበው ነገር ምንድነው ከቤተሰብ ወጣ ሊሆን አክል ጊዜ ራስህን እንትን ብለህ ነው የምትቆየው እና በዛ ውስጥ እኔ እዛ ሳልገባ በፊት ለምሳሌ የራሴን ነገር ማድረግ ልብስ ማጠብ ምናምን ነገር አልችልም እና ገብቼ ራሱ ውስጥ በቃ አንዱ ልብስ ይዤ ረጅም ሰዓት ነው በቃ እንትን ብለው ተፈትጓለሁ ለካ አስተሻሸታለሁ እና ምንድነው አንተ ልጅ ልብስን ቶሎ ቶሎ የሚቀደደው ምን አላይ ነው ይሉኛል በቃ እንተ እስኪም እንትን እስኪል ድረስ እስኪሳሳ ድረስ ነበር እና አንዱ ጓደኛዬ እኔ ሳላየው ሎከሪን ከፍቶ ልብሴን ወስዶ ያጥብልኝ ነበር ያላህ በቃ እንደው አዝኖልህ ሳላዩ አዎ በቃ አየኝና ምናምን በጣም እንትን ብሎት አስተሻሸሽት በጣም አዝናንቶ ተላል ወስደ ያጥብልኝ ነበር ከዛ እንደዚህ አይነት ነገራቶችም እዛ ማድረግ ተለማመዳለ ከዛ እንትን ባለ እድሜያቸው አብዛኛው ከኔ ትንሽ ከፍ ያለ ነበር እኔ በመገባበት ሰዓት ተለቅ ተለቅ ያሉ ትንሽ ናቸው ስለዚህ ተለቅ ካለ ሰው ጋር ስትሆን ብዙ ጊዜ አስተሳሰብህም ይቀየራል የሚያሳስበው ጉዳይ አንስ ያለ ነገር አይሆንም ተለቅ ያለ ነገር እነሱም ታያለ ከነሱም ተስዶ ጻባ ያለ እሱ በጣም እኔን ሼፕ አድርጎኛል በያስባለው ውሳኔዎች ላይ ያለ መቸኮል ይሄን በጣም እዛ ሆኜ ከመድረሳ ነው እና ደሙ አጠቃላይ እንደዚሁ ከብዙ ሰው ጋር እንግዲህ ከተለያየ አካባቢ 67 ከተለያየ አካባቢ ከኢትዮጵያ የተለያየ አካባቢ ነው የሚመጣው ከ67 8 ይመስለኛል ተማሪ ጋር አብረህ መንዋኗር አንድ ዶርም ነው ያለው ዩኒቨርሲቲ ነው የሚስላ ሀዋሉ ማለት ነው ሀዋሉ ማለት ነው እኔ ተለያየ ጻባይ ነው ያለው ከዛ ውስጥ አንተ የነሱን ጻባይ ይችላልህም አንተም ተችለህ ማየቱ ምናምን ነገር በጣም ትልቅ ወቀት ነው ከቁርአኑ እንትን ባለ ማለት ነው ከዛ ውጪ የአዳብ ትልቅ የሆነ መርከዝ ውስጥ አሁን ኖርማል ቂራአት ከአስር በኋላ ምናምን ይቀራሉ የሚያፈዙ ግን የሚጎላቸው ማለት ከመታሰባቸው ነገራቶች ውስጥ አንደኛው ተርቢያ ይቆላል እዛ በጣም ከባድ የሆነ ተርቢያ አለው ምን ማለት ነው ስትሪክት ነው አንተ ፕሮግራሙ በዛ ሰዓት ውስጥ ሐታ ሽንት ቤት የምትጠቀምበትን ሰዓት እንትን ያለ ነው በቃ የሆነ ያለ ሰዓት ተበጅቶለታል ሰዓት ተበጅቶለታልና ከወጣሁም በኋላ ተመሳሳይ ሰዓት ላይ ነው የሚሆነው እና ላይፍ ውስጥ የሚያስተምር የሰዓት አጠቃቀም ዲሲፕሊን በጣም እንትን አርቆ ነው እንት የሚለው እና ያው መስጂዱም ደስ የሚል መስጂድ ነው ሾጀሊ ነሻጣ ያለው መስጂድ ነው በጣም ብዙ ስታዞችም አሉ ከነሱም የምትማራቸው ብዙ ነገሮች አሉ እዛው መድረሳው ውስጥምና ተርቢያ ደግሞ በጣም ትልቅ የሆነ እኔ ላይ ኢፌክት ነበር ማሻአላህ በአለም ውስጥ ወደ 700 ምናምን ሺህ የሚሆኑ በአንድ አመት ውስጥ ነው የሚሆኑ ሰዎች ራሳቸውን ያጠፋሉ ካምፓስ ቆይታ ቁርአን ከመሐፈዝ ጋር እንዴት ነው ከኔ ጋር ሊመሳሰል የሚችል ሰው ነው መጀመሪያ ሰርች ማድረግ የጀመርኩት እነማ ኡቲቱሁ አላ ዒልሚን ዒንዲ ይህንን እኮ የተሰጠሁት እኔ ጋር ባለ እውቀት ነው በሚንቅ አንተ በምትንቀው ነገር ትልቅ ነው ብለህ እያሰብክ ራስህን ትልቅ ነኝ ብለህ እያሰብክ ትንሽ በሆነ ነገር አላህ ይቀጣል